ለቻይና አፍሪካ የትብብር ፎረም ቤጂንግ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር መክረዋል። ኢትዮጵያ አሁን ለደረሰችበት የእድገት ደረጃ ቻይና ቁልፍ ሚና እንደነበራት ገልጸዋል። ሁለቱ መሪዎች በነበራቸው ውይይት ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይናው ፕሬዝዳንት ሺ ጂንፒንግ በበኩላቸው የቻይና አፍሪካ የትብብር ፎረም አፍሪካን ከቻይና ጋር ለማስተሳሰር ታልሞ የተመሰረተና ዓላማውንም እያሳካ ያለ ነው ብለዋል። በኢትዮጵያና በቻይና መካከል ለተፈጠረው ጠንካራ ወዳጅነትም ኢትዮጵያ ከፍተኛ ድርሻ ነበራት ያሉት ፕሬዝዳንት ሺ ጂንፒንግ ባለፈው ዓመት ሁለቱ ሀገራት የፈረሙት የስትራቴጂክ አጋርነት ስምምነት ለዚህ ማሳያ መሆኑን ጠቅሰዋል። ግንኙነቱ የተጠናከረ የሚሄድም ነው ያሉት በኢትዮጵያ የተመዘገበ ላለው እድገት ቻይና ቁልፍ ድርሻ ነበራት ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህም የጠንካራ ግንኙነት መገለጫ ነው ብለዋል። ቻይና በኢትዮጵያ እድገት ውስጥ ለምታበረክተው አስተዋጽኦ ምስጋናቸውንም ገልጸዋል። Ethiopia has achieved a remarkable trajectory of growth with ኢትዮጵያ ከቻይና የምታገኘው ድጋፍ ከፍተኛ እድገት እንድታስመዘግብ ያገዛት ነው። በኢኮኖሚያችን ላይ ያመጣ ላለነው ማዋቀራዊ ለውጥ ከፍተኛ ድጋፍ አድርጋችሁልናል። ከአመታት በፊት ኢኮኖሚያችን የት እንደነበርና አሁን የት እንደደረሰ እንገነዘባለን። በዚህ ለውጥ ውስጥ ሁሉ የቻይና ድጋፍ ነበረበት። ስለዚህም ክቡር ፕሬዝዳንት እርሶንና መንግስቶን እናመሰግናለን። ይህ የሁለቱ ሀገራት ግንኙነት ተጠናክሮ ይቀጥላል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህም ጠንክረን እንሰራለን ብለዋል። To demonstrate the strong and unique partnership the two nations ኢትዮጵያ ጠንካራ አጋር ሀገር ናት፣ ቻይናም እንደዚሁ። እናም በስትራቴጂክ አጋርነት እዚህ ደረጃ ያደረስነውን ግንኙነት ይበልጥ ማጠናከር እንፈልጋለን። Also we want to cement and strengthen our leadership in the future as well. በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና ህዝብ ኮንግረስ ሊቀመንበር ጋር መክረዋል። በተለይ አሁን በኢትዮጵያና በኤርትራ መካከለ የመጣው ሰላም፣ በደቡብ ሱዳን ተቀናቃኝ ኃይሎች መካከለ ያለው የሰላም ተስፋና ሌሎች አካባቢያዊ ጉዳዮች ላይ መክረዋል። ኢትዮጵያ ምቹ ኢንቨስትመንት መዳረሻ መሆኑን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከቻይና ህዝብ ኮንግረስ የምትወስደው ልምድም ተጠቅመበታለች ብለዋል። ጠቅላይ ሚኒስትሩ በቤጂንግ ከተማ በሚገኘው የቻይና ህዝብ መታሰቢያ ሐውልት ላይ የአበባ ጉንጉን አስቀምጠዋል። በኢትዮጵያ አቆጣጠር በ1970 የተጀመረው የቻይናና ኢትዮጵያ ግንኙነት 48 ዓመታትን ያስቆጠረና በተለያዩ ዘርፎችም ተጠናክሮ የቀጠለ ነው። የግንኙነቱ ዋነኛ ማጠንጠኛዎች ደግሞ መሰረተ ልማት፣ ንግድና ኢንቨስትመንት፣ ህዝብ ለህዝብ ግንኙነትና የተለያዩ ፖለቲካዊ ጉዳዮች ናቸው። የኢንቨስትመንቱን ግንኙነት እንኳን ስንመለከት እስካሁን ድረስ በኢትዮጵያ ኢንቨስት እያደረጉ ያሉና ከ4 ቢሊዮን ብር በላይ ካፒታል ያስመዘገቡ የቻይና ኩባንያዎች ይገኛሉ። እነዚህ ኩባንያዎች ደግሞ ከ110,000 በላይ ለሚሆኑ ኢትዮጵያውያን የስራ እድልን ፈጥረዋል። አሁን ከ18 ዓመት በፊት የተጀመረውና በተለይ የቻይናና የአፍሪካን ግንኙነት ለማጠናከር ያለመው የቻይና አፍሪካ የትብብር ፎረም ኢትዮጵያን በተለያዩ መስኮች ተጠቃሚ እያደረገ የሚገኝ ነው። ለኢቲቪ ዜና ለተጠናቀረው ዘገባ ተስፋ አባተኝ ቤጂንግ ቻይና።